በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን የመጽሐፈ ኢዮብ ቀጣይ ክፍል እንዲህ አቀርብላችኋለሁ። ጥንቱን በምድር ላይ የሰው ሕይወት ጥላ አይደለምን? ኑሮውስ እንደ ቀን ምንደኛ አይደለምን? ወይም ጌታውን እንደሚፈራ አገልጋይ ጥላውን እንደሚመኝ ወይም ደሞዙን እንደሚጠብቅ ምንደኛ አይደለምን? እንዲሁ እኔ የከንቱ ወራትን ታገስኩ፣ የጻርም ሌሊት ተወሰነችልኝ። በተኛውም ጊዜ መቼ ይነጋል እላለሁ፣ በተነሳውም ጊዜ ዳግመኛ መቼ ይመሻል እላለሁ። ከማታ እስከ ጠዋት ድረስ መከራን ጠግባለሁ። ሥጋዬ በትልና በመግል በስብሷል፣ ቁስሌን በገል እያከኩ አለቁ፣ አመድም ሆንኩ። ሕይወቴ እንደ ሸማኔ መወርወሪያ ቀላል ሆነች፣ በከንቱ ተስፋም ጠፋሁ። ሕይወቴ እስትንፋስ እንደሆነች አስብ፣ ዓይኔም መልካም ነገርን ከእንግዲህ ወዲህ ዳግመኛ አታይም። የሚያየኝ ሰው ዓይን ከእንግዲህ ወዲህ አያየኝም። ዓይንህ በእኔ ላይ ይሆናል፣ እኔም አልገኝም። ደመና ከሰማይ ተበትኖ እንደሚጠፋ እንዲሁ ወደ መቃብር የሚወርድ ሰው ዳግመኛ አይወጣም፣ ወደ ቤቱም ዳግመኛ አይመለስም። ሥራውም ዳግመኛ እርሱን አያውቀውም። ስለዚህም እኔ አፌን አልከለክልም፣ በመንፈሴም ጭንቀትን እናገራለሁ፣ የነፍሴንም ምሬት በሐዘን እገልጣለሁ። ጠባቂ አዝዞኛብኛልና እኔ ባሕር ወይስ አምባሪ ነኝን? እኔም አልጋዬ ያጽናናኝ ይሆን? መኝታዬስ ደስ ያሰኘኝ ይሆን እላለሁ። አንተም በሕልምህ ታስፈራራኛለህ፣ በራእይም ታስደነግጠኛለህ። ሕይወትን ከመንፈሴ ትለያለህ፣ አጥንቶቼንም ከሞት ትጠብቃለህ። እንድታገስ ለዘላለም እኖራለሁን? ሕይወቴ ከንቱ ነውና ከእኔ ራቅ። ሰው ምንድን ነው? ከፍ ከፍ ታደርገው ዘንድ ልቦናውን ትጎበኘው ዘንድ ማለዳ ማለዳ ስትጎበኘው ዘንድ በረፍቱም ትፈርድለት ዘንድ የማታሳፍረኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቅቀኝ እስከ መቼ ነው? የሰውን ልብ የምታውቅ ሆይ በድዬስ እንደሆነ እንግዲህ ምን ላድርግ እችላለሁ? ስለምን እኔን ለመከራ አደረግከኝ? ስለምን በአንተ ላይ እንድናገር በአምሳሌ ፈጠርከኝ? ስለምንስ እኔ ሸክም ሆንኩብህ? ስለምን መተላለፌን ይቅር አትልም? ኃጢአቴንስ ስለምን አታነጻም? አሁን በምድር ውስጥ ተኛለሁ፣ በማለዳም አልነቃም። የባልዳዶስ ንግግር። አውኬናዊው በልዳዶስ መለሰ እንዲህም አለ፣ እስከ መቼ ይህን ነገር ትናገራለህ? ወይስ ነገርን የማባዛት መንፈስ ባፍህ አለን? በውኑ እግዚአብሔር በአመፅ ይፈርዳልን? ሁሉን የፈጠረ አምላክስ ጻድቅ ያጣማልን? ልጆችህ በፊቱ በድለው እንደሆነ እርሱም በበደላቸው እጅ ጥሏቸዋል። አንተ ግን ወደ እግዚአብሔር ገስግሰህ ሁሉን ወደሚችለው አምላክም ጸልይ። ንጹሕና ጻድቅ ብትሆን ልመናህን ፈጥኖ ይሰማሃል፣ የጻድቅህንም ብድራት ፈጽሞ ይሰጥሃል። ጅማሬህም ተናሽ ቢሆንም እንኳን ፍጻሜህ ቁጥር አይኖረውም። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶችንም በየወገናቸው በትጋት መርምር። እኛ የትናንት ብቻ ነን፣ ምንም አናውቅም። ሕይወታችን በምድር ላይ እንደ ጥላ ነውና እነርሱም የሚያስተምሩህና የሚነግሩህ ቃልንም ከልባቸው የሚያወጡ አይደሉምን? በውኑ ደንገል ረግረግ በሌለበት መሬት ይበቅላልን? ወይስ ቄጤማ ውሃ በሌለበት ቦታ ይለመልማልን? ገና በስሩ ሳሉ ሳይቆረጥም ውሃ የማይጠጣ ተክል ሁሉ ይደርቃል። እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው። የዝንጉ ሰውም ተስፋ ትጠፋለች፣ ቤቱም ያለ ኗሪ ይቀራል፣ ማደሪያውም የሸረሪት ድር ይሆናል። ቤቱን ቢደግፉም አይቆምለትም፣ የመጀመሪያውንም አይፈጽምም፣ የጀመረውንም አይፈጽምም። ከፀሐይ በታች ይሻግታል፣ ጫፉም በአትክልት ቦታ ይዋጣል።
በድንጋይ ክምር ላይ ያድራል፣ በድንጋዮቹም መካከል ይኖራል። ቦታው ቢውጠው እንደዚህ ያለ አላየሁም ብሎ ይክደዋል። ኃጢአተኞች እንዲሁ ይጠፋሉና ሌሎችም ከመሬት ይበቅላሉ። እነሆ እግዚአብሔር የዋሁን ሰው አይጥለውም፣ የኃጢአቶቹንም እጅ አያበረታም፣ የዝንጎችንም መባ አይቀበልም። የቅኖቹንም አፍ ሳቂ ይሞላል፣ ከንፈሮቻቸውንም ምስጋና ይሞላል። ጠላቶቻቸውን ሀፍረት ይለብሳሉ፣ የኃጢአተኞቹን ቤት ይጠፋል። ኢዮብ እንዲህ መለሰ። ኢዮብም እንዲህ ሲል መለሰ፣ በእውነት እንዲህ እንደሆነ አውቁ። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይቻላል? ከእርሱ ጋር ይከራከር ዘንድ ቢወድ ከሺህ ነገር አንዱን መመለስ አይቻልም። በልቡ ጠቢብ ነው፣ ኃይለኛም ታላቅም ነው። ክፉስ ሆኖ በፊቱ የቆመ ማን ነው? ተራሮቹን ይነቅላል፣ አያቆሙትም። በቁጣው ይገለብጣቸዋል፣ ምድርም ከሰማይ በታች ከመሠረቷ ያናውጣታል። ምሰሶዎችም ይንቀጠቀጣሉ፣ ፀሐይም ያዝዛታል፣ አትወጣምም። ከዋክብትንም ያትማል፣ ሰማያትን ብቻውን ይዘረጋል። በምድር ላይ እንደሚሄድ በማዕበል ላይ ይሄዳል። ድብ የሚበላውን ኮከብና ኦሪዮን የሚባለውን ኮከብ የአጥቢያ ከዋክብትንም በአዜብ በኩል ያሉትን የከዋክብት ማደሪያዎችን ፈጥሯል። ታላቁንና የማይመረመረውን ነገር እንዲሁም የከበረውንና እጅግ መልካም የሆነውን የማይቆጠረውንም ታምራት አደረገ። እነሆ ቢመጣብኝ አላየውም፣ ቢያልፍብኝም አላውቀውም። እርሱ ቢያርቅ የሚመለስ ማን ነው? እርሱስ ምን ታደርጋለህ የሚለው ማን ነው? እግዚአብሔር እኔን ከመቅጣት አልተመለሰም። ከእርሱም የተነሳ ከሰማይ በታች ያሉ አናብርት ይዋረዳሉ። ቃሌን እንዴት ይሰማኛል? እንዴትስ ይተረጉመዋል? በጽድቅ ብጠራው ባይሰማኝም የእርሱን ፍርድ እለምናለሁ። ብጠራው እርሱም ቢመልስልኝ ኑሮ እንደ ሰማኝ አላምንም ነበር። በአውሎ ነፋስ ይቀጠቅጠኛል፣ ያለ ምክንያት ብዙ ጊዜ ያቆስለኛል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራ ነገርን አጥግቦኛል። እርሱ በኃይል ይይዘናል፣ ፍርዱ ማን ይቃወማል? ጻድቅ ብሆን አፌ ይወቅሰኛል፣ ፍጹምም ብሆን ጠማማ ያደርገኛል። ንጹሕ ነኝ ራሴንም አላቅም፣ ነገር ግን ሕይወቴ ጠፋች። ስለዚህ እንዲህ እላለሁ፣ ታላቁና ኃያሉ መቅሰፍትን ይልካል። የኃጢአት ሞታቸው ክፉ ነውና የኃጢአን ሞታቸው ክፉ ነውና የጻድቃን ይስቃሉ፣ በጻድቃን ይስቃሉ። በኃጢአን እጅ ተሰጥቷልና የምድር ፈራጆች ፊት ይሸፈናል። እርሱ ካልሆነ ማን ነው? ሕይወቴ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። የመርከብ መንገድ ፍለጋ ወይም የሚበርና የሚበላውን የሚፈልግ የንስር ፍለጋ እንደማይታወቅ ሕይወቴ እንዲሁ ሆነ። እኔ ብናገር የሚጠቅመኝ የለም፣ ፊቴም በጩኸት ወደቀ፣ ሰውነቶቸው ሁሉ ተነዋወጡ። እንግዲህ ንጹሕ አድርገህ እንደማትተወኝ ያውቃለሁ። ኃጢአተኛ ሰው ከሆንኩ ስለ ምን አልሞትሁም? ብታጠብ እንደ በረዶም ብነጻ እጆችም እጅግ ባነጻ ባዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። የሚከራከረኝ ሰው ቢሆን ኑሮ ወደ አደባባይ በአንድነት ብሄድን ነበር። ማዕከላዊ ዳኛ ቢኖር ኑሮ በሁለታችንም መካከል የሚሰማ ቢገኝ ኑሮ በትሩ ከኔ ላይ በራቀ ነበር፣ ግርማውም ባላስፈራራኝ ነበር። እናገርም ነበር፣ አልፈራምም ነበር፣ የማቆም ነገር የለም። ነፍሴ ስለተጨነቀች ቃሌን በእንጉርጉሮ አሰማለሁ፣ ነፍሴም እየተጨነቀች በምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ፣ ኃጢአተኛ እንድሆን አታስተምረኝ፣ ለምንስ እንደዚህ ፈረድክብኝ? ኃጢአተኛ ብሆን በአንተ ዘንድ መልካም ነውን? የእጅን ሥራ ቸል ብለሃልና የኃጢአቴንም ምክር ተመልክተሃልና የአጣንንም ምክር ተመልክተሃልና በውኑ የሰው ዓይን አለህን? ወይስ መዋቲ ሰው እንደሚያየታ ያለህን? ዘመንህ እንደ ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ናቸውን?
ክፍተቴን ትፈላልግ ዘንድ ኃጢአቴንም ትመረምር ዘንድ ከዚህ በላይ በደለኛ እንዳልሆንኩ አንተ ታውቃለህ። ነገር ግን ከእጅህ የሚያመልጥ ማን ነው? እጆችህ ፈጠሩኝ ሰሩኝም፣ ከዚያም በኋላ ዞረህ ጣልኸኝ። ከጭቃ እንደ ፈጠርከኝ አስብ፣ ዳግመኛም ወደ ትቢያ ትመልሰኛለህ። በውኑ እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ሥጋ ለበስከኝ፣ በአጥንትና በጅማትም አጠነከርከኝ። ሕይወትና ቸርነት ሰጠኸኝ፣ መጎብኘትህንም መንፈሴን ጠበቀልኝ። ይህ ሁሉ ባንተ ዘንድ አለ። ሁሉን ነገር ማድረግ እንደምትችል የሚሳንህም እንደሌለ አውቃለሁ። ኃጢአት ብሠራ አንተ ትጠብቀኛለህ፣ ከኃጢአትም ንጹሕ ታደርገኛለህ። በደለኛ ብሆን ወዮልኝ፣ ጻድቅም ብሆን ራሴን አላነሳም። ጉስቁልናም ጠገብኳት፣ ለመግደል እንዳንበሳ ታደንኩ። ተመልሰህም ፈጽመህ ታጠፋኛለህ። ዳግመኛም ከጥንት ጀምሮ ትመረምረኛለህ። ታላቅ መቅሰፍትንም አመጣህብኝ፣ ፈተናዎችንም ላክህብኝ። ስለምን ከማኅፀን አወጣኸኝ? ዓይንም ሳየኝ ለምን አልሞቱም? እንዳልነበረ ስለምን አልሆንኩም? ከማኅፀንም ወደ መቃብር ለምን አልወረድኩም? የሕይወቴ ዘመን አጭር አይደለምን? ጥቂት አርፍ ዘንድ ተወኝ። ወደማልመለስበት ስፍራ፣ ወደ ጨለማና ወደ ጭጋግ ምድር፣ የዘላለም ጨለማም ወዳለባት፣ ብርሃንም ወደሌለባት፣ ማንም የሟችን ሕይወት ወደማያይባት ምድር ሳልሄድ ጥቂት አርፍ ዘንድ ተወኝ። የሶፋር ንግግር። አሜናዊ ሶፋር መለሰ እንዲህም አለ፣ ብዙ እንደምትናገር እንዲሁ መስማት አለብህ። ወይስ በንግግርህ ብዛት ጻድቅ የምትሆን ይመስልሃልን? ከሴቶች የሚወለዱ ዘመኑ ጥቂት የሆነ ብሩክ ነው። ንግግር አታብዛ፣ የሚከራከርህ የለምና። አንተ በእስራኤል ንጹሕ ነኝ በፊትም ጻድቅ ነኝ አትበል። ምን ነው እግዚአብሔር ቢናገርህ በአንተም ላይ ከንፈሩን ቢከፍት የጥበቡን ኃይል ቢገልጥልህ በአንተ ላይ ያለው እጥፍ ነውና፣ ያን ጊዜም ከእግዚአብሔር ዘንድ በበደልህ ያገኘህ ትክክል እንደሆነ ታውቀዋለህ። የእግዚአብሔርን ፍለጋ ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ወደ ፈጠረው ፍጥረት ፍጻሜ ትደርሳለህን? ሰማይ ከፍ ያለ ነው። ምን ልታደርግ ትችላለህ? ከሲኦልም ይልቅ የጠለቁ ነገሮች አሉ። ምን ታውቃለህ? እርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እርሱ ሁሉን ቢገለብጥ ምን አደረግህ የሚለው ማን ነው? እርሱ የኃጢአን ሰዎች ሥራውን ያውቃል፣ በደልንም ቢያይ ዝም ብሎ አይመለከትም። ይህንንም አስተዋይ ሰው ያስተውላል። ነገር ግን በከንቱ ነገርን የሚፈልግ ሰው ከሴትም የሚወለድ ሟች የሜዳ አህያን ይመስላል። አንተ ልብህን ንጹሕ ብታደርግ እጆችህንም ወደ እርሱ ብትዘረጋ፣ በእጆችህ በደል ቢኖር ካንተ አርቀው በልብህ ኃጢአት አይኑር። በዚያን ጊዜ ፊትህ በንጹሕ ውሃ እንደታጠበ ያበራል፣ መታደፍህንም ታስወግዳለህ። አትፈራምም፣ መከራህንም እንዳለፈ ማዕበል ትረሳለህ። ከእንግዲህም ወዲያ አትደነግጥም። ጸሎትህ እንደ አጥቢያ ኮከብ ይሆናል፣ ሕይወትም እንደ ቀትር ብርሃን ያበራል። ተስፋህንም ታገኝ ዘንድ ተዘልለህ ትቀመጣለህ። ያለ ሐዘንና ጭንቀትም በደህንነት ትኖራለህ፣ ታርፋለህ፣ የሚዋጋህም የለም። ብዙ ሰዎችም ይመጣሉ፣ ልመናም ያቀርቡልሃል። የኃጢአን መድኃኒተኞችን ትለቃለች፣ ተስፋቸውንም ያጣሉ፣ የዝንጉዎች ዓይኖችም ይጠፋሉ። ኢዮብ መለሰም እንዲህም አለ፣ በእርግጥ እናንተ ዓይነተኞቹ ሰዎች ናችሁ፣ ጥበብም በእናንተ ዘንድ ትፈጸማለች። ነገር ግን እኔ ደግሞ እንደ እናንተ ልብ አለኝ። እኔ ከእናንተ የማንስ አይደለሁም። እንደዚህ ያለውን ነገር የሚያውቅ ማን ነው? እግዚአብሔርን የጠራሁ እርሱም የመለሰልኝን እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሆኛለሁ። ጻድቁና ንጹሕ ሰው መሳለቂያ ሆኗል። እርሱ በተወሰነው ዕድሜ በሌሎች እንዲወድቋል፣ ቤቱም በኃጢያን እንዲፈርስ ተዘጋጅቷል። ነገር ግን ማንም ክፉ ሆኖ ንጹሕ እንደሚሆን አይመን። እግዚአብሔርን የሚያስቆጡትን ሰዎች እርሱ የሚመረምራቸው አይደለምን? አሁን ግን እንስሶች ጠይቅ ያስተምሩሃልም።
የሰማይንም ወፎች ጠይቅ፣ ይነግሩሃል። ለምድር ንገራት፣ እርሷም ትተረጉምልሃለች። የባህርም ዓሣዎች ያስረዱሃል። የእግዚአብሔር እጅ ይህን ሁሉ እንዳደረገ ከእነዚህም ሁሉ የማያውቅ ማን ነው? የሕያውያን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናትና። ጆሮ ነገርን የሚለይ አይደለምን? ጉሮሮስ መብልን የሚቀምስ አይደለምን? በረዥም ዘመን ጥበብ በመኖር ብዛትም እውቀት ይገኛል። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱም ምክርና ማስተዋል አለው። እነሆ እርሱ ቢያፈርስ ማን ይሠራል? በሰውም ላይ ቢዘጋበት ማን ይከፍታል? እነሆ ዝናብን ከሰማይ ቢከለክል ምድርን ያደርቃታል፣ እንደገና ቢተዋትም ትጠፋለች ትገለበጣለችም። ኃይልና ብርታት በእርሱ ዘንድ ናቸው፣ እውቀትና ማስተዋልም ለእርሱ ናቸው። መካሮችንም እንዲማርኩ ያደርጋቸዋል፣ የምድር ፈራጆችም አላወቀች ያደርጋቸዋል፣ አላዋቂዎች ያደርጋቸዋል። ነገሥታትንም በዙፋን ላይ ያስቀምጣቸዋል፣ ወገባቸውንም በኃይል መታጠቂያ ያስታጥቃቸዋል። ካህናት ጣዖትን እንዲማርኩ ያደርጋቸዋል፣ የምድር ኃያላንን ይገለብጣቸዋል። ከታመኑ ሰዎችም ቋንቋን ይለውጣል፣ የሽማግሌዎችንም ምክር ያውቃል። በአለቆች ላይ ውርደትን ያመጣል፣ ትሑታንንም ያድናቸዋል። ጥልቅ ነገርን ከጨለማ ይገልጣል፣ የሞትንም ጥላ ወደ ብርሃን ያወጣል። አሕዛብን ያቀበዘብዛቸዋል ያጠፋቸዋልም፣ አሕዛብንም ይገለብጣቸዋል ያፈልሳቸዋልም። የምድር አለቆች ማስተዋልን ይለውጣሉ፣ በማያውቁት መንገድ ያቅበዘብዛቸዋል። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራምም ይፈገመግማሉ። እነሆ ይህን ሁሉ ባይኔ አይቼ ጆሮዬም ሰማች። እናንተም የምታውቁትን እኔ ደግሞ አውቃለሁ። ከእናንተም የምንሰልፍ አይደለሁም የምሰንፍም አይደለሁም። ነገር ግን ለእግዚአብሔር እናገራለሁ፣ ከፈቀደም በፊቱ እዋቀሳለሁ። እናንተ ግን የአመፅ ባለመድኃኒቶች ሁላችሁም የክፋት ፈዋሾች ናችሁ። ላዳምጣችሁ አይገባኝም፣ ጥበብ ከእናንተ ጠፍታለችና። አሁን የአፌን ክርክር ስሙ፣ የከንፈሬንም ፍርድ አዳምጡ። በውኑ በእግዚአብሔር ፊት የምትናገሩ አይደላችሁምን? በፊቱ ሽንገላን ታወራላችሁን? ከእርሱ ወደ ኋላ ትመለሳላችሁን? እስኪ ራሳችሁን ፍረዱ፣ እርሱ ቢመረምራችሁ መልካም ነው። ይህን ሁሉ በኃይላችሁ ስታደርጉ ራሳችሁን ከእርሱ ጋር አንድ ታደርጋላችሁና። በስውር ለሰው ፊት ብትታደሉ ዘለፋ ይዘልፋችኋል። ጥንቱን ኃይሉ አያስፈራራችሁምን? ግርማስ ከእርሱ ዘንድ አይወድቅባችሁምን? ምሳሌያችሁ እንደ አመድ አላፊ ነው፣ ስጋችሁም እንደ ትቢያ ነው። ዝም በሉ፣ እናገርም ዘንድ ተውኝ፣ ከቁጣዬም ልረፍ። ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጅ አጥብቄ አኖራታለሁ። እነሆ ኃይሉ እጁን በእኔ ላይ ቢጭን እርሱ እንደጀመረ እናገራለሁ፣ በፊቱም እዋቀሰዋለሁ። ዝንጉ ሰው በፊቱ አይገባምና እርሱ መድኃኒት ይሆነኛል። ነገሬን ስሙ ስሙ፣ እኔ በጆሮአችሁ እነግራችኋለሁና። እነሆ ወደ ፍርዴ ቀርቤአለሁ፣ ጽድቄም እንደምትገለጥ አውቃለሁ። አሁን ፍጻሜ ዝም እል ዘንድ ከእኔ ጋር የሚፋረድ ማን ነው? ነገር ግን ሁለት ነገርን ስጠኝ፣ የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህም አታስደንግጠኝ። ከዚህም በኋላ ትጠራኛለህ፣ እኔም እመለሳለሁ፣ ወይም አንተ ተናገር፣ እኔም እመልሳለሁ። ኃጢአተኞችና በደሌ ምን ያህል ናቸው? ኃጢአቶችና በደሌ ምን ያህል ናቸው? ምን ያህል እንደሆኑ አስታውቀኝ። ፊትህን ከእኔ የሰወርህ እንደ ጠላትህም የቆጠርኸኝ ስለምን ነው? በነፋስ እንደረገፈ ቅጠል ታስፈለኛለህ፣ ወይስ ነፋስ እንደሚወስደው ጽብቅ ታሳድደኛለህን? ክፉ ነገር ጽፈህብኛልና የልጅነቴንም ኃጢአት ተቆጣጥረህ አስታውቀኸኛልና። እግሮቼንም በድጥ አሰነካክለህ ሥራዬንም ሁሉ መርምረሃልና። እግሬም በቆመች ጊዜ ተውኸኝ፣ እኔ እንዳረጀ ረዋት ብልም እንደሚበላው ልብስ ነኝ። ከሴት የተወለደ ሟች ሰው የሕይወቱ ዘመን ጥቂት ነው፣ የቁጣ መከራንም የተሞላ ነው። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ያልፋል እርሱም አይኖርም።
እንደዚህስ ያለውን ሰው አንተ የምትመረምረው አይደለምን? በፊትህስ እርሱ ወደ ፍርድ ታገባዋለህን? ከርኩሰት የሚነጻ ማን ነው? አንድ እንኳን የለም። በምድር ላይ አንድ ቀንም እንኳን ቢኖር ወሮቹም በአንተ ዘንድ የተቆጠሩ ናቸው። ዘመኑንም ወስነህ ትሰጠዋለህ፣ እርሱም ከዚያ አያልፍም። እንደ ምንደኛ ሕይወቱን እንዲጠባበቃት ያርፍ ዘንድ ከእርሱ ዘወር በል። ዛፍ ቢቆርጥ ደግሞ ያቆጠቆጡ ዘንድ ተስፋ አለው፣ ቅርንጫፉም አያልቅም። ስሩም በምድር ውስጥ ቢያረጅ ግንዱም በጭንጫ ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አዲስ ተክልም ያፈራል። ሰው ግን ከሞተ ፈጽሞ ይተላል። ሟች ሰው ከሞተ በኋላ እንግዲህ አይኖርም። ባህር ይጎድላል፣ ወንዝም ይነጥፋል፣ ይደርቅማል። ሰውም ከተኛ በኋላ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፍም አይነሳም። በመቃብር ውስጥ ምነው በጠበቅከኝ ኖሮ፣ ቁጣ እስኪበርድም ድረስ በሸሸከኝ ኑሮ፣ እስከምታስበኝም ምነው ቀጠሮ በሰጠኸኝ ኑሮ። ሰው የሕይወቱን ዘመን ፈጽሞ ከሞተ በኋላ በሕይወት የሚኖር ቢሆን ዳግመኛም እስኪወለድ ድረስ በትዕግሥት በተጠባበቅኩ ነበር። በጠራኸኝም ጊዜ በመለስኩልህ ነበር። የእጅህንም ሥራ አትናቀኝ። አሁን ግን ኃጢአቶችን ቆጥረሃል፣ ከበደሌም አንዲቱንስ እንኳን አልረሳህም። መተላለፌን በከረጢት ውስጥ አትመሃል፣ ኃጢአቴንም ለብጠህባታል። ተራራ ሲወድቅ ይጠፋል፣ አለቱም ከስፍራው ይፈልሳል። ውሆች፣ ድንጋዮች ይፋቃሉ፣ ፈሳሾችም የምድርን አፈር ይወስዳሉ። እንዲሁ አንተ የሰውን ተስፋ ታጠፋዋለህ፣ ለዘላለም ታስወግደዋለህ፣ እርሱም ያልፋል። ፊትህን ትመልስበታለህ፣ እርሱንም ትወደዋለህ። ልጆቹም ቢበዙ አያያቸውም፣ ቢያንሱም አያውቃቸውም። ነገር ግን የገዛ ሥጋው በሕማም ይሰቃያል፣ ነፍሱም ታለቅሳለች።